የዓለም የቱሪዝም ቀን ከመስከረም 7 እስከ 9 2017 በኢትዮጵያ በተለያዩ ሁነቶች ይከበራል። ከምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ እና ከተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ጋር በመተባበር ቀኑን በማስመልከት በአድዋ ድል መታሰቢያ የተለያዩ ሁነቶች ተዘጋጅተዋል ያሉት የቱሪዝም ሚኒስትር ዴታው ስለሺ ግርማ በእለቱ የኢትዮጵያ የቱሪዝም ሳተላይት አካውንት ይፋ ይሆናል ብለዋል። ቱሪዝም ሳተላይት አካውንት በዓለም ሀገራት ተሞክሮ በተለይ የተባበሩት መንግስታት የቱሪዝም ድርጅት UN ቱሪዝም እንዲሁም ዓለም አቀፍ የገንዘብ ድርጅት IMF በጋራ የተስማሙበት የቱሪዝም ሳተላይት አካውንት የሚባል አለ። ይሄ የቱሪዝም ሳተላይት አካውንት ዋነኛ ዓላማው በቱሪዝም ዘርፍ የሚያዙ አጠቃላይ መረጃዎችን በአግባቡ ዓለም አቀፍ ደረጃውን በተበቀ ፍሬምወርክ መረጃውን ማጠናከርና መያዝ የሚቻልበት ማህቀፍ ነው ማለት ነው። ሶ ይሄን የቱሪዝም ሳተላይት አካውንት ኢትዮጵያ ለመጀመሪያ ጊዜ ሰርታ አጠናቀቀች። ይሄን ለማጠናቀቅ ወደ 1 አመት ተኩል ጊዜ ወስዷል። ይሄን የቱሪዝም ሳተላይት አካውንት በመንሰራበት ጊዜ ብቻችን እየሰራ ነው ሳይሆን የኛ ባለሙያዎች የተሳተፉበት ነገር ግን UNECA የአፍሪካ ኢኮኖሚክ ኮሚሽን ከኛ ባለሙያዎች ጋር 1 አመት ተኩል ጊዜ ወስደው ሰርተው ያጠናቀቁት ነው። ቱሪዝም ለጂዲፒ ለሀገር ውስጥ ምርት ምን ያክል አስተዋጽኦ እንዳለው መረጃ የምናገኝበት ነው። ትክክለኛ መረጃ ነው የምናገኝበት። የምስራቅ አፍሪካ የ10 አመት የዘላቂ ቱሪዝም ማስተር ፕላንም ይፋ እንደሚሆን ተገልጿል። ከዚህ በፊት ለኢጋድ ሀገራት ኢጋድና የኢጋድ ሜምበር ስቴትስ ወይም አባል ሀገራት በጋራ የመጀመሪያውን የዘላቂ ቱሪዝም ማስተር ፕላን ከዛሬ 10 አመት በፊት አዘጋጅተው ሲተገብሩ ቆይተዋል። በአሁኑ ሰዓት በተመሳሳይ ሁለተኛውን የኢጋድ ዘላቂ ቱሪዝም ማስተር ፕላን ሰርተን አጠናቀን በሐሙስ መስከረም 9 ቀን 2017 ዓመተ ምህረት በአድዋ ድል መታሰቢያ በተመሳሳይ ይፋ ይደረጋል ለህዝብ። ይሄ የዘላቂ ቱሪዝም ማስተር ፕላን አሁንም የተሰራው በኢጋድ በራሱ በኢጋድ ሴክሬታሪያት በአባል ሀገራት ኢትዮጵያን ጨምሮ በአባል ሀገራትና በተጨማሪ ፓርትነር ለምሳሌ UNECA እነኚህ የተሳተፉበት ነው። በእነዚህ ቀናት Origins Travel Market የተሰኘ ኤግዚቢሽንም ይካሄዳል። የኤግዚቢሽን ዓላማ ሀገራችን የቱሪዝም የቢዝነስ ለቢዝነስ ግንኙነት ማዕከል እንድትሆን በተለይ አዲስ አበባ በዚህ ቦታ ላይ ከዓለም ላይ ቱሪዝም ይመለከተናል የሚሉ አስጎብኝ ድርጅቶች የቢዝነስ ተቋማት በጋራ በመገናኘት ግብይት የሚፈጽሙበት የቢቱቢ ወይም ቢዝነስ ለቢዝነስ ኔትወርክ የሚፈጽሙበት ትልቅ መድረክ መፍጠር ነው። ይህ መድረክ ከኢትዮጵያ ላንድ ኦፍ ኦሪጅንስ ወይም ኢትዮጵያ ምድረ ቀደምት ከሚለው የቱሪዝም ብራንዳችን ጋር በሚናበብ መልኩ ኦሪጅንስ ትራቭል ማርት የሚል ስያሜ ተሰጥቶታል። ይሄ ኦሪጅንስ ትራቭል ማርት አሁንም በአድዋ ድል መታሰቢያ የኦሪጅንስ ትራቭል ማርት ለሁለተኛ ጊዜ በአድዋ ይካሄዳል ማለት ነው። በዝግጅቱ ላይ ለመሳተፍ የኢጋድ አባል ሀገራት የቱሪዝም ሚኒስትሮችን ጨምሮ ከ100 በላይ ልዑካን ወደ ኢትዮጵያ እንደሚመጡ የቱሪዝም ሚኒስቴር አስታውቋል።